የነፍስ አይነቶች ጉዞ ወደ ደስታ ከሰኞ መጽሐፍ ላይ እንዳገኘ ነው። ሶስት አይነት ነፍሶች አሉ። እነርሱም አንደኛ በኃጢአት የሚያዝ ነፍስ፣ ሁለተኛ ራሱን ወቃሽ የሆነ ነፍስ እና ሶስተኛ ደግሞ የተረጋጋ ነፍስ ናቸው። እነዚህ አይነቶቹ እያንዳንዱ ነፍስ በቁርአን አናቅጽ ተወስቷል። በኃጢአት የሚያዝ ነፍስ አስመልክቶ ኃያሉ አላህ እንዲህ ይላል፣ ነፍሴንም ከስህተት አላጠራም። ነፍስ ሁሉ ጌታዬ የጠበቃት ካልሆነች በስተቀር በመጥፎ ነገር በእርግጥ አዛዥ ናትና፣ ጌታዬ በጣም መሐሪ አዛኝ ነው። ራሱን ወቃሽ ስለሆነ ነፍስ ሲናገር ደግሞ አላህ እንዲህ ይላል፣ ነገሩ ከሃዲዎቹ እንደሚሉት አይደለም። በትንሣኤ ቀን እምላለሁ፣ ራሷን ወቃሽ በሆነች ነፍስም እምላለሁ፣ በእርግጥ ትቀሰቀሳላችሁ። በእርጋታ የተሞላ ነፍስን አስመልክቶ ደግሞ እንዲህ ይላል፣ ላመነች ነፍስም አንቺ የረካሽው ነፍስ ሆይ ወዳጅ ተወዳጅ ሆነሽ ወደ ጌታሽ ተመልሺ፣ በባሮቼም ውስጥ ግቢ ገነትንም ግቢ ትባላለች። አንተ ከየትኛው ነህ? ከነዚህ የተለያዩ የነፍስ አይነቶች ጋር እንተዋወቅ። ይህኔ የአንተ ነፍስ ከየትኛው አይነት ነፍስ እንደሚመደብ ታውቃለህ። ነፍስህ የትኛውም አይነት ይሁን፣ የእኛ ዋነኛ ዓላማ የተረጋጋ ነፍስን ማግኘት ነው። እስኪ ለማንኛውም ከነዚህ የሶስት የነፍስ አይነቶች ጋር እንተዋወቅ። አንደኛው አይነት ነፍስ በኃጢአት የሚያዝ ነፍስ። ይህ የነፍስ አይነት ሶስት መሰረታዊ ባህሪ ያሉት፣ በአንተ ላይ የትኛው እንደሚንጸባረቅ ለማወቅ ሞክር። ሀ ከንቱ ስሜትህ አእምሮህን በልጦ ከተገኘ፣ ይህ አብዛኛው ጊዜ እንጂ ዘውትር ሁልጊዜ የሚከሰት አይደለም። ለ እኩይ የሆነው ባህሪህ መልካም ከሆነው ባህሪህ ልቆና በልጦ ከተገኘ፣ ሐመርሃ የተንኮልና የጥላቻ ባህሪህ ከጥሩነትና ከየዋህነትህ አመዝኖ ከተገኘና የመጀመሪያው አይነት ባህሪ በቀልብህ ላይ ነክሶ ከተገኘ። ከነዚህ ከሶስት መሰረታዊ ባህሪያት ውስጥ አንዱ በአንተ ላይ ጎልቶ የሚታይ ከሆነ ያንተ ነፍስ በኃጢአት የሚያዝ ነፍስ ነው ማለት ነው። እነዚህ ሶስት ባህሪያት ያለው ነፍስ በነቢዩላህ የሱፍ ታሪክ ውስጥ በተጠቀሰችው ዙለይካ ላይ ተገኝቷል። አንደኛ ከንቱ የወሲብ ስሜቷ ከአእምሮ አልቆ ተገኝቷል። ያቺም እርሱ በቤቷ የነበረባት ሴት ከነፍሷ አባበለችው፣ ደጃፎቿንም ዘጋች። ላንተ ተዘጋጅቼልሃለሁና ቶሎ ናም አለች። ሁለተኛ መጥፎ ባህሪዋ ከመልካምነቷ በልጦ ተገኝቷል። ቀደም ብላ በባለቤትህ መጥፎን ያሰበ ሰው ቅጣቱ መታሰር ወይንም አሳማሚ ስቃይ እንጂ ሌላ አይደለም አለችው። ሶስተኛ
ከመልካምነቷና ከሩህሩህነቷ ይልቅ የተንኮልና የጥላቻ ባህሪዋ አይሎ ተገኝቷል። የማዘውንም ነገር ባይሰራ በእርግጥ ይታሰራል፣ ከወራዶችም ይሆናል አለች። ሁለተኛው አይነት ነፍስ ራሱ መቃሽ የሆነ ነፍስ ነው። ይህ ነፍስ ደግሞ ተለዋዋጭና ወላዋይ ነው። ኃጢአት ይፈጽማል፣ ከዚያም ይጸጸታል። ተመልሶ ደግሞ እንደገና ኃጢአት ላይ ይወድቃል። አሁንም ደግሞ ይጸጸታል፣ ቆይቶ ደግሞ ኃጢአት ላይ ይወድቃል። ነገር ግን ሁልጊዜ ንቁ እንደሆነ ነው። ያ ባይሆን ኖሮማ ራሱን ሊወቅስ አይችልም ነበር። ጌታችን በእንዲህ አይነቱ ነፍስ ምሏል። ምክንያቱም ይህ አይነቱ ነፍስ ኃጢአት ላይ በወደቀ ቁጥር ተጸጽቶ መመለሱ፣ ተውበት ማድረጉ በውስጡ የኢማን ብልሽታ መኖሩን ያሳያልና ነው። እንዲህ አይነቱ ነፍስ ብዙ ጊዜ ዕለተ ትንሣኤን ወይንም ቅያማን የሚያስታውስ በመሆኑ ወደ እውነተኛው ጎዳና የመመለስ እድሉ የሰፋ ነው። ቁርአን ይህንን ነፍስ እንዲህ ሲል ያወሳዋል። ነገሩ ከሃዲዎቹ እንደሚሉት አይደለም። በትንሣኤ ቀን እምላለሁ፣ ራሷን ወቃሽ በሆነች ነፍስም እምላለሁ፣ በእርግጥ ትቀሰቀሳላችሁ። ሦስተኛው አይነት ነፍስ ይህውን እንዲኖረን የምንመኘው ወይንም የተረጋጋ ነፍስ የምንለው ነው። ይህ ነፍስ የብርሃን ጸዳል የተጎናጸፈ ነፍስ ነው። የተረጋጋ ነፍስ ነው። ፍርሃትን አላህ ከእንዲህ አይነቱ ነፍስ አርቆታል። እውነተኛውን ጎዳና መልካም ነገርና ሐቅን አሳይቶታል። ሁሉ ነገሩ የጸዳ ነው። ወላዋይና ፈሪ አይደለም። ይህ ነፍስ በዚህ ዓለም ላይ ያሻው ነገር ቢከሰት የሚረበሽ አይደለም። ሁልጊዜ በእርጋታና በእርካታ እንደተሞላ ነው። በዚህ ዓለም ላይ በሽታ ቢመጣ፣ ድርቅ ቢከሰት፣ ሞት ቢበረክት፣ ገበያው ቢናወጥ፣ ኪሳራ ቢያጋጥም፣ ኢንፍሉዌንዛ ቢሰራጭ ጉዳዩ አይደለም። ዘውትር እርጋታና እርካታ ከእርሱ ጋር ነው። ይህ ነፍስ የረካ በሚል ተሰይሟል። ምክንያቱም ይህ ወደ አላህ የሚያደርሰውን ጎዳና ከዘረጋው ከዚህ ነፍስ በስተቀር ሌሎች ነፍሶች በሙሉ በጭንቀት የተሞሉ ናቸውና ነው። እስኪ የሚከተለውን የቁርአን አንቀጽ አዳምጥ። ላመነች ነፍስም አንቺ የረካሽው ነፍስ ሆይ ወዳጅ ተወዳጅ ሆነሽ ወደ ጌታሽ ተመለሽ፣ በባሮቼም ውስጥ ግቢ ገነቴንም ግቢ ትባላለች። ደግሞም የነቢዩን ሰለላሁ ዐለይሂ ወሰለም ንግግር አስታውስ። ሰሓቢው ጀነት ውስጥ ከእርሱ ጋር መጎዳኘት እፈልጋለሁ ሲላቸው እርሳቸው ምን አሉት? አንተም ለአላህ ሱጁድ በማብዛት አግዘኝ ነው ያሉት፣ ነፍስህ እስክትረጋጋ ድረስ።